أشارة ويم يندجم برتكلا برنامج بسلام على رسالة شو كان درامات أشوما لتفضل قالوا عندما يتوقعوا ينزيها مت يارم واري أشارة تكلا برنامج ويم يندجم برتكلا برنامج عندها غير وقت بهون ملكو بهولو ما كان بيوش بهولو كنلوش بزاري ولد حاملة أسركن يمي كبر يهون على مالتنا ይሄ ተከላ ሲከበር መሪ ቃሉ ነገ ዛሬ እንትከል በሚል የሚከበር ይሆናል ማለት ያለችው እንደ ሀገር በተለይ በዚህ ከቅርብ አመታት ጀምሮ የተራቆተውን የደን ልማት በተሻለ መልኩ ለመሸፈን በርካታ ስራ ተሰርቷል ውጤትም ተገኝቷል በአካባቢያችንም ቢሆን ብዙ አካባቢዎች አካባቢያቸውን በደን ብዙ ቀበሎች የሸፈኑ ቀበሎች አሉ በተለይ በተለይ ማለት ነው በተፋሰስ መልኩ አካባቢዎች እየተጠበቁ ያፈር ለምነታቸው እንዲጠናከር ተሰራበት ስራ አለ እንዲሁም ደግሞ በየአካባቢያቸው አትክልትም ጭምር ለምግብ የሚውሉ አትክልትና ፍራፍሬዎችን በመትከል ከፍተኛ ለውጥ ታይቷል ማለት ነው ስለዚህ ይሄ እንደ ወረዳችን 1.95 ሚሊዮን ችግኝ ይተከላል ይሄ በሁሉም በ037 ቀበሌዎቻችን የሚካሄድ ስለሆነ ይሄ አረንጓዴ ልማት አሻራ በተለይ ከአየር ንብረት ለውጥ ጋራ በአለም ደረጃ ያለው የሙቀት መጠንን መጨመር መሰረት አድርጎ በተለያዩ ጊዜያት ድርቅ ይከሰታል ይሄንን ድርቅና ያፈር ለምነትን በዘላቂነት ለመከላከል የሚያስችል ስለሆነ በሁሉም አካባቢዎች በዘመን ያመጣ ሁላችንም ተክተን መስራት አለብን የሚል መልእክት ለማስተላለፍ